ማለት እንዳልኩት እያንዳንዱ ዜጋ እያንዳንዱ ወታደር መገደል አለበት ማለት አይደለም ማዳን ብቻ ልክ እያዳን ነው ነው ማርከን ነው የምንለቀው የትም ይሄን መቀለመ ህዝባችን በበቂ ሁኔታ ተጎድቷል ኢኮኖሚካሊ አሁን ስለዚህ ስን እንለቀዋለን ለቀን እሱ ጋር የዚህ ፍርአት አገር በማዋረድ ይሄንን ወጣት አስፈጅተው ከሚያዟቸው ኮሎኔሎች የኤርትራ ኮሎኔሎች ጋር ቺርስ የሚባባሉ ጀነራሎች ግን ያው መቀመጥ መረድ መቻል አለባቸው እሱ ያው የጊዜ ጉዳይ ነው የሚሆነው ብዙ እንትን የሚል ጉዳይ ነው በማህበራዊ ሚዲያ ላይ በስፋት ሲንሸራሸር የዋለው የዶክተር ደብረጽዮን ከቀሪ አጃቢዎቻቸው ጋር በመሆን በተጎሳቀሉ ሁኔታ መንገድ ሲጓዙ የሚያሳይ ምስል መነጋገሪያ ሆኗል አንዳንዶቹ ፎቶግራፉን በማየት የዶክተር ደብረጽዮንና አጠቃላይ የህወት አባላትን ጽናት ያደነቁ ቢሆንም በተቃራኒው በስፋት ሀሳብ የሰነዘሩም አሉ ከነዚያ መካከል አንዱ ጌታቸው ሽፈራው ነው እንደ አክቲቪስቱ ገለጻ ከሆነ የከሰረን ካድነክ ወይ መክሰር ፈልግሃል አሊያም ኪሳራ አታውቅም ማለት ነው በሚል መሪ ባሰፈረው ሰፋ ያለ የማህበረ የተሰስር ገጹ ሀተታ ብዙ ሰዎች እዚህ ፌስቡክ ላይ ከስር ያለውን ፎቶ አያይዘው ምናልባትም ፎቶውን የደብረ ጽዮን ነው ብለን እንገምትና ደብረ ጽዮንን ሲያደንቁ አየው ሲል ሀተታና ተዝብቱን ይጀምራል ደብረ ጽዮን ከአንድ አመት በፊት ከአዲስ አበባና አካባቢው ቀጥሎ ትልቁን የኢንዱስትሪ ኢኮኖሚ የተሸከመ ክልል ሲመራ የነበረ ሰው ነው ከአንድ አመት በፊት ከሁሉም ክልሎች ከፍ ያለውን ኃይል ሲመራ የነበረ ከአንድ ዓመት በፊት ከየትኛውም ክልል በተሻለ የተረጋጋ ክልል ሲመራ የነበረ ሰው ትግራይ ከየትኛውም ክልል በተሻለ የፖለቲካም የባህልም የስፖርትም ሌላም ፌስቲቫል የነበራት ክልል ነች አሁን ያሁሉ ጠፍቶ ትግራይ አለም ጩኸት የሚያሰማባት የጦርነት ቀጠና ሆናለች አሁን ትግራይ ውስጥ ኳስ ደግፎ ትህነግ በሚሰጠው ሽፋን ሌላውም በድንጋይ ወግሮ የስፖርት ውጤት አስቀይሮ ከተማውን ሆታ በሆታ የሚያደርገውን ወጣት አታገኘውም አሁን ጸጉራቸውን በተመሳሳይ ተሰርተው ጌጣጌጥ አድርገው አደባባይ የሚዘሉ ሴቶችን በአደባባይ አታገኛቸውም አሁን የብስክሌት ውድድ ድር ወታደራዊ ትርት የክለቦች ግጥሚያ ትግራይ ላይ አታይም ከአንድ አመት በፊት ከመሀል ሀገር በህገ መንገድ የሚሁን በህጋዊ በርካታ እህልን በውድ የመግዛት አቅም የነበረው ትግራይ ክልል ነበር ቢራ ፋብሪካዎቹ ከግማሽ ያላነሰ ሽያጫቸው ትግራይ ክልል ነበር በአንጻሩ ከችፑድ እስከ ጨርቃጨርቅ ከስሚንቶ እስከ እምነበረድ ትግራይ ለኢትዮጵያ ቀሪው ክፍል ትሸጥ ነበር ከትክክለኛው እስከ ዶላር ዶላርና ብር ምንጩ የትህነግ ሰዎች ነበሩ ባለፈው አመት ብር ስትበትን የነበረች ክልል አሁን ብር የሚል ት ክልል ሆናለች ከአንድ አመት በፊት ትግራይ መሳሪያ ለሌላው ትሰጥ ነበር አሁን ያላትን ተቀምታ የሰበሰበችው የህዝብ መጥፊያ ሆኗል ይላል ጌታቸው ሽፈራው አሁን ከትግራይ ወደ አዲስ አበባ የሚመጣው ወይ ቁስለኛ አሊያማ ቤቱታ ነው ምርት የለም ትግራይ ትልቅ ረሃብ ውስጥ ነው ያለችው አንዳንዶቹ ማምረቻዎቿም ተጠግነው የሚሰሩ አይመስሉም ይላል አክቲቪስቱ ሌላውን ቶ ትግራይ እሾሃማውን በለስ እንኳን አዲስ አበባ ምታ ነበር አሁን ከኢትዮጵያ ብቻ ሳይሆን ከአለም እየተለመነም ማጥገብ አልትቻላትም ሲልም ያክላል ከዚህ በላይ ከስረት የታገኛለ ሲል የሚጠይቁ አክቲቪስቱ የለም ሲል ይመልሳል ይህን ክስረት ያመጡት እነ ደብረጽዮን ናቸው ሲልም አስረግጦ ያስረዳል አሁን የሚንከራተተው ደብረጽዮን ትግራይን መቀ መከቶ ነው መክሳት መጥቆር መንከራተት መውጫ ፍለጋ መዞር ራስን ለማዳን መባከን በራሱ አላማ አይደለም ሊደነቅም አይችልም ብሏል አክቲቪስቱ ጌታችሽ ፈራው አንዳንዶቹ ጥልቅ እንቅልፍ ላይ ያለውን በአዴን ቢያበሽቃቸው ከስሮ የትግራይ ህዝብንም ኢትዮጵያንም አክስሮ በረሃ ለበረሃ የሚንከራተተውን ትህነግ ያደንቃሉ ግን ትህነግን በማድነቅ ፖለቲካና ህዝብ የረሳውን ቡድን ልታነቃቀ አትችልም ሲል ነው ሀሳቡን የጨመረው የሁለቱ በሽታ የተለያየ ነው ችግራቸውም ለየቅል ነው የዚህኛው ከለክ ያለፈ ዘገምተኝነት ነው የትህነግ ደግሞ መጦዝ ነው የሁለቱም ችግር ነው ጦዞ አለኝ ያለውን የከሰረ ለዘገምተኛው ምሳሌ ሊሆን አይችልም የሁለቱም በሽታ የሁለቱም መድኃኒት ለየቅል ነው ባይ አክቲቪስቱ ጌታቸው ሽፈራው በረሃ ለበረሃ የሚንከራተተው ደብረ ጽዮርና ድርጅቱ ወደዚህ ክስረት የገባው ከልክ ባለፈ የፖለቲካ ጡዘት መሆኑ ሊታወቅ ይገባል ይላል እህት ምተይዛ እናት በጠና ታመው ወንድም ከፍተኛ ጉዳት ደርሶበት መንገድ ላይ ግጠመኝ ብሎ ስድብ ቢያወርድብ ስድብህን ስድብ አድርገህ ስሜትህን ችለህ ህመምተኞቹን አድርሰህ ያን ቀን አሳልፈ የሚገባውን ተሰጠዋለህ ወይንስ እነሱን መንገድ ላይ አቁመህ ግብ ግብ ትገጥመዋለህ እነ ደብረ ደግሞ ከዚህም የከፋን ያደረጉት ነፍሰ ጡሯን እህትህን ይዘህ እየሄድክ የሆነ ቀን ገና ይገጥመኛል የምትለውን አሊያም ለይታህ ደስ ያላለህን ገፍተህ እንደ ማለት ነው የነ ደብረ ጽዮን የፖለቲካ ቱዘት እንዲያውም ህመምተኛ ወገንህን ልደግፍል ያለህን እንደ መደብደብ ነው ጦዘው እኮ መከላከያን የመቱት የትግራይን ባለውለታ መንከራተት የተጀመረው በዚህ ጦሳቸው ነው እነሱም ህመምተኛውም አብረው ወደቁ ይህን ያህለ እብደት ውስጥ ገብተው ነው ትግራይን ያከሰሯት ከተራ ዛሬ ይልቅ ለጠገበ አዝናለሁ እንደሚለው የሀገሬው ህዝብ ጦርነቱ ከመጀመሩ በፊት ትግራይ በብዙ ነገር ተደራድራ ከድሮ ባይሆንም ከአሁኑ እጅግ የተሻለች ሆና መቀጠል ትችል ነበር ወንጀለኛ አንሰጥም ብለዋል ዝም ተባሉ ጭራሽ አልፈው ምርጫ አደረጉ ዝም ተባሉ ባልተገባ መንገድ ከልክ በላይ አትራፊዎች ነበሩ የታጠቀውን ሁሉ እየወሰዱ አደራጁ ከዚያም ሲያልፍ መከላከያ መቱት ይሄ የፖለቲካ የመጨረሻ ጡዘት ላይ የሚፈጸም ሁነት ነው ባለፈው ዓመት በምስራቅ አፍሪካ የእኛን ያህል ኃይል ያለው የለም ሲል የነበረው ሁላ አሁን የምስራቋን የጠዋት ፀሃይ ለማየት እየተቸገረው ተደብቆንም የሚኖረው ወዲህ ወዲህ አይቶ ሲሸሽ የተነሳውን ፎቶ ሲለቁ ጽናት ከመሰለህ ኪሳራ አታውቅም ማለት ነው አላማም አታውቅም ማለት ነው እንደጌታቸው አገላለጽ ባለፈው አመት ሰራዊት አሰልጥኖ ትግራይ ዳር ድንበሯን ከመጠበቅ አልፎ ሌላ ቦታ ፈንጂ ለማፈንዳት አሸባሪ ይልክ የነበረው ትህነግ ሌላ ቦታ ጫፍጫፍ ያሰለጥን የነበረው ትህነግ ዛሬ የመቀሌ ጎዳኖቹ ይናፍቁታል ሌላ ኃይል በኮማንድ ፖስት ያስተዳድራታል በእነሱ ጡዘት ትግራይ የማይፈልጉት ኃይል እጅ ገብታለች ከዚህ በኋላ ሞተብኝ ተዘረፍኩ ምናምን ብትል ስሜትህን መያዛቅቶ ያለቅጥ ወደፊት ብቻ ስትክለፈለፍ እንቅፋት ተመተህ የወደክበት ነው ከፍ አድርገውና ፋለን ሲሉ ክስርስር ብሎ አረፉት ባለፈው ዓመት ማንም አይነካህም ሲለው ለነበረው ህዝብ አይደርስም ከቁጥጥሩ ውጭ ያለው ያን ሁሉ ሽማግሌ ገፍትሮ ልኮ አሁን ለራሱ መዳኛን ፍለጋው መንከራተት ቢያንስ የፈለጉትን ያህል ባያተርፉም የማይከስሩበት እድል ከፊታቸው ነበር እጅግ ብዙ በማለት ጌታቸው ሀሳቡን ያክላል ጌታቸው ሲቀጥልም እንዲህ ይላል ፖለቲካ የልህ ብቻ አይደለም አንዳንዴ አንድ እርምጃ ወደ ኋላ ብለ የምታሳልፈውም ጭምር ነው እንደ ባህዴን ረስተህ የምትተወ አላልኩም ያ ሲሆን በግል እንደ ፖለቲከኛ አሊያም እንደ ድርጅት ጫናም ውርደትም ሊኖሩ ይችላል ግን ለህዝብ ብለ አድርገኸው ጊዜ ጠብቀ ትመጣለ በንግድም ይህ አለ አንዳንዴ ሸቀጥህን በረካሽ ትሸጣለ አይሆንም ካልክ ምንም ሳታገኝበት ይበከልብሃል ማስጠረጊያ ተጨማሪ ወጪ አለሁ ተበድረህም ቢሆን ታስጠርጋለ ለህመም ሊዳርግ ይችላል ጥሩ ነጋዴ ከወንክ ግን ይህኛውን ባለው ዋጋ ሸጠህ በቀጣይ የምታተርፍበትን ምርትና ዘዴ ትመርጣለህ ፖለቲካም እንደዚያው ነው እነ ደብረ ከልክ በላይ ለማትረፍ ሲጥሩ ነው ፖለቲካው እጃቸው ላይ ቦካው ስለዚህ ደግሞ ከሰሯት ጌታቸው ሽፈራው ይቀጥላል ይህንን ስል ይላል ጌታቸው ይህንን ስል በአዴን ይህኛውንም ያውቀዋል እያልኩ አይደለም የእሱ በሙዚየም የሚቀመጥ የመጨረሻዊ ፖለቲካ ልክፍት ነው ትህነግ ደግሞ ጦዞ ያለልክ ወደፊት ሲሮት ተደፍቶ ራሱንም ህዝብንም አክስሯል ኪሳራ ምኑ ይደንቀሃል አንድም ኪሳራ ለማወቅ አሊያም ለመክሰር ፍላጎት ከሌለ ይህንን አታደንቅም ይላል በነገራችን ላይ እነ ደብረ ጽዮን ከዚያ የጡዘት ፖለቲካ በኋላ ከመንከራተት ውጪ ሌላ አማራጭ አልነበራቸውም ሰባት ዓመት በሙሉ ህዝቡን የተጋዳ ላይ ታሪክ ሲያስጠጡት ሲያስጨፍሩት ነው የኖሩት ህዝብ ውስጥ ራሳቸውን ያስቀመጡበትም ለራሳቸው የሰጡት ስዕልም ግዙፍ ነበር መታጠፊያ መደርደሪያ የሚሆን ክፍተት አላስቀመጡም ሌላስ ካልክ ደግሞ በኢትዮጵያ ህዝብ ዘንድ ተጠልተዋል ጠላት አድርገው የሳሉት ህዝብ ስጋቸውን የሚቆራረጠውን የሚመስላቸው በተለይ አማራውንና ከተሜውን እንደዛ አድርገው በሐሰት ትርክታቸው ስለውታል ራሳቸው የሳሉት የሐሰት ትርክት ራሱ አስበርግጎ በረሃ ከተታቸው እስር ቤት ውስጥ የፈጸሙትን ያውቁታል ተሸንፎ ቢታሰሩ እነሱ እየከሰሩና እጽ እየወሰዱ የፈጸሙትን ዘግናኝ ድርጊት ይፈጸሙብናል ብለውን የሚያስቡት ይላል አክቲቪስቱ ጌታቸው እነሱ የፈጸሙትን ጭካኔ ሌላው እንዲፈጽምባቸው አይፈልጉም እምባይ ነው በመቀጠልም አሁን ቤተ ያሉትን በስራቸው አድርገው ሲያዟቸው የነበሩ ናቸው በእነዚህ እጅ መውደቅ መሳለቂያ መሆኑን ያውቃሉ እንደ ፖለቲከኛ እንደ ድርጅት አዛዥ የነበሩ ምህረት ሲሰጡና ሲጨክኑ የኖሩ ሰዎች አሁን ምህረትና ጭካኔውን ከድሮ ታዛዦቻቸው ሊጠብቁት ነው ውርደት ሆነባቸው ይህ የውርደት ደጃፍ ከፍ ያለው ደግሞ ትግራይ ከሄዱ በኋላ በየሚዲያው ሲሳደቡ ሲፎክሩ ከነበረው አንጻር ነው ራሳቸውን ለህዝብ ከሳሉት አንጻር አንድ ራሱን ወመን ያድርጉ የሳለ ከስሩ የነበረው ህዝብ ፊት ቢያጋድመው የሚሰማው ሀፍረት አይነት ነው የሆነባቸው ብሏል አክቲቪስቱ ራሳቸው ይበልጥ አክረረውት ለመሸወድ ለመደራደር ጊዜ ሰጥቶ ለማሸነፍ እድል ቦታ አልተዉም ትግራይ አሁን ሀያል ካልሆነች ትጠፋለች የሚል እጻዊ ፖለቲካ ጨምረውበት መድረሻቸው በረሃ ሆነ በረሃ ሲገቡ ግን ለህዝብ ክብር ብለው አይደለም እነሱ በሚጮሁበት መረጃ ብንሄድ አራት ሚሊዮን ህዝብ ተርቦብናል እያሉ ነው የዚህ ህዝብ ረሃብና ስቃይ ከፖለቲከኞቹና ከፓርቲ በልጦባቸዋል በርካቶች ተገድለውብናል ተደፍረውብናል ብለዋል የነዚህ ስቃይ ከነሱ ለጠባቸው ማለት ነው እጃችንም ብንሰጥ እንደዚህ እንሆናለን ብለው ፈርተው ለክብርም ለዓላማም በረሃ አልገቡም በማለት ጭምር ወቀሳና ተቃውሞን አጠንክሯል ቁሳዊ ንብረት ውድም ብሏል እያሉ ነው ይህም ከእነርሱ አልበለጠባቸውም በሕገ ወጥ መንገድ ወርሰውት የነበረው ወልቃይ ጠገዴና ጠለምት እንዲሁም ራያ ከእጃቸው ወጥቷል ባይከስሩ ኖሮ ይህን ለመልቀቅ ፈጽሞ አይፈልጉም ነበር እነዚህ ኪሳራዎች ህዝብ እየተራበ እየተገደለ ትግራይ ከስራ እነሱ እንዳያያዙ ግን ዋስትና አድርጓቸዋል ተደፈሩ ተገደሉ ተራቡ ወደሙ የሚሉት ለእነርሱ መደበቂያ እንዲሆን ነው የትግራይ ውርደት እነሱን እንዲያድን እያስጮሁት ነው የትግራይ መከራ ለእነርሱ የሽፋን የማምለጫ ተኩሱ ነው ትግራይን ለእነርሱ ምሽግ አድርገው ነው ያክሰሯት እነሱ ሲስሉት ከኖሩት አንጻር ላለማፈር ሲሉ ትግራይ ላይ የፈለገው ይምጣ ብለዋል ህዝቡን ይዘውት ጫካ አልገቡም ከተማውን ይዘውት አልሸሹም አይደርሱለትም የፈረጠጡት ራሳቸውን ለማዳን ነው ለህዝብ ክብር ብለው አልተንከራተቱም የመጨረሻው አማራጭ ሆኖባቸው ነው ወደ አፋርም ወደ ሱዳንም ሞክረው መውጫ አጥተው ነው ድሮ እንደራደር ሲባሉ የገፉትን ድርድር አሁን እየለመኑ አውጥተውት ነው እየተንከራተቱ ያሉት ሲልም ያከላል አክቲቪስቱ አሁን የሚንከራተቱት አዲስ አበባ እንገባለን ብለው ባሰቡት ምላጭ ምክንያት ነው ትግራይን ሀያል እናድርጋለን ብለው አውድመው ነው ሲልሚያክላል በርካታ ሰራዊታቸው አልቆ ጓዶቻቸው ግንባር ግንባራቸውን ተብለው ግማሾቹ አንገታቸውን እየተቆረጡ ተቀብረው ነው ሌሎቹ ተይዘው እጅግ ጥቂት እድለኞች ወደ ሱዳን ኮ ብለለው ነው እነ ደብረ ጽዮን እንዲህ እየኳተ ያሉት ከፎቶ እንደሚታየው ደብረ ጽዮን ትግራይን ቀርቶ ራሱን ማዳን አይቻለውም እነ ደብረ እንዲህ እየተንከራተቱ ያሉት ጦርነትን የመጨረሻ ግብ አድርገው ነው ጦርነት ደግሞ የመጨረሻ ግብ አይደለም ሙዚቃ ላይ የተሰራውን በታሪክ ሲነግሩት የኖሩትን በፊልም የሚሰሩትን በህሊናው ሲያኖሩለት የነበረውን ህዝብ ምን እንደሚሉት ጫንቋቸው ነው ባይ ነው ጌታቸው ሽፈራው ሌላም አለ ጦርነት አንደኛው ትልቁ ጎኑ ፕሮፓጋንዳ ነው ከፍ ካለ ግንዛቤ ጥረት የከሰረን ማድነቅ ብቻ አይደለም ችግሩ የምታደንቀው ገዳይክን ነው እድል ቢያገኝ የሚገርልህን ነው ጽናቱ ቅብር ጥስጥስ የምትለው ትግራይ ውስጥ ጦርነቱን ተሸንፎ ጀግኖቹ ሊመጡ ነው እያሉ ያስሩ ነበር ለየካቲት 11 ይመጣሉ ተብሎ ተወርቶ ነበር አንተም ታዲያ ጽናት ቅብርጥሴ ስትል የሌለውን አምጥተ ከደጋፊዎቹ ጋር ፕሮፖጋንዳ እየሰራህላቸው ነው የተነግ ደጋፊዎች አዲስ አበባ ሊገባ አቋምጦ የመጣውን ኃይላቸውን አራክፎ የመለሰውን የአማራ ልዩ ኃይልና ፋኑ ሲያደንቁ አይተታቃለህ ጭራሽ በመከላከያ ታዝለው ገብተው ይልሃል መከላከያን ማን እንዳተረፈው ያውቃሉ እኮ ትህነ ግን ማንጉድ እንዳደረገውም ያውቃሉ ስድቡ እኮ የፕሮፓጋንዳ ጦርነት ነው የስለንቦና ጦርነት የራሳቸውን የወደቀ ስለንቦና ከፍ ለማድረግና የሌላውን ከፍ ያለ ስለንቦና ለመጣል ነው አንተ አሁን የወገንህን ስለ ንቦና ለማውረድ የወደቀውን የትህነግ ደጋፊዎች ስለ ከፍ ለማድረግ ሳይገባህ ታደንቀዋለ ያውም የከሰረውን ሲል ሀሳብ ያከለው አክቲቪስቱ የነ ደብረ ጽዮን ክስረት በአዴንን ሊያነቀው አይችልም ብሏል ሁለቱም በተለያየ መስክ በተለያየ መንገድ የከሰሩ ናቸው እነ ደብረ ጽዮን በእፍኛቸው የገባውን ሲዘሉ አፈር ጋር የቀላቀሉ የከሰሩ ናቸው በአዴን ቁጭ ብሎ ምንም ማፍራት ያልቻለ ኃይል ነው ሁለቱንም ኪሳራዎች በተለያየ መልኩ ማየት ማንኛውንም ኪሳራ ምሳሌ አይሆንም አንዱ ኪሳራ በምሳሌነት ተጠቅሶ ሌላውን አትራፊ አያደርጎም እንዳስተሳሰብ ኪሳራን ምሳሌ ማድረግ በራሱ አክሳሪ ፖለቲካ ነው አለማወቅ ነው ደንበኛ የግንዛቤ ጥረት ነው የስሜት ያለማሰላሰል ከውድቀትና ከኪሳራ ያለመማር ነው እነ ደብረ ጽዮን ለዓላማ የሚንከራተቱ የሚመስለው ካለ ተሸውዷል የነ ደብረ ዓላማ በረሃ መንከራተት ሳይሆን ቤተ መንግሥት መቆጣጠር ነበር የነ ደብረ ጽዮን ዓላማ ትግራይን በኮማንድ ፖስት እንድትመራ የወረሱትን ግዛት እንዲያጡ ያሰለጠኑት ሰራዊት እንዲያልቅ መሰረተ ልማት እንዲወድም አልነበረም እነ ደብረ አላማ ዓላማ ያሰባት አመት ሰርቀው የገነቡት በሶስት ወር እንዲወድም አልነበረም ስሌት ላይ ተሳሳቱ ዓላማቸው ወደ ግራ አነሱ ወደ ሌላ ቦታ ወደቁ ተለያዩ ስሌት ላይ ከሰሩ አሁን የሚንከራተቱትን አላማ ብለው ያሰቡት በሙሉ ብን ብሎ ጠፍቶባቸው ነው በታምር ከዚህ መንከራተት ወጥተው ወደ ፖለቲካው ቢመጡ እንኳን በአላማ ሲያስቧት የነበረች ትግራይ የለችም አትመለስም መቀሌ ሆነው ሲፎክሩለት የነበረው ሁሉ በእነርሱ ግትርነት ባዱ ሆኗል ኪሳራ ስታደንቅም ስትቃወምም ምሳሌ ስትጠቀምም አሰናስለህ አገናዝበህ መርህን ይዘህ ይሁን እነ ደብረጽዮን ምሳሌ ሊሆኑ የሚችሉት በተቃራኒው ነው ይህ ኃይል ኢትዮጵያን የምታክል ሀገር በእጁ ገብታ በሐሰት ትርክት ምክንያት ሀገርን አክስሮ ራሱም የከሰረ ነው በአሁኑ ክፉ መንገድ ለጀመሩት ገዢዎች ከትሕነግ ተማሩ ለማለት እንጂ ጽናት አላማ ተብሎ ለምንም ለማንም ምሳሌ ሊሆን አይችልም በማለት አክቲቪስቱ ጌታቸው ሽፈራው ሀሳቡን ያጠቃልላል ከአነጋጋሪው ፎቶ በተጨማሪ ሌላ በማኅበራዊ ስስር ገጾች በርካቶችን ያነጋገረው የአቶ ጌታቸው ረዳ በቪዲዮ ቀርቦ ገለጻ ማድረግ ነበር በቪዲዮ ላይ አቶ ጌታቸው ከኋላቸው በአብዛኛው የትግራይ ገጠራማ ቤቶች የሚስተዋል የድንጋይ ከአብ የሚታይ ሲሆን አቶ ጌታቸው እንደ ገለጻቸው ከሆነ በየቀኑ ወታደር እየማረኩ እንደሚለቁ ገልጸዋል ሌፍትናንት ጀነራል ባጫ ደበሌ በሚዲያ ወጥተው ያሉት ሁሉ ሐሰትና ትልቅ ውሸት ነው ያሉት አቶ ጌታቸው ተራውን ወታደር ይዘ አፍነን አንቀልብም አስተመረን እየለቀቅን ነው ነገር ግን ይህን ወጣት በሙሉ ያስፈጁ ጄኔራሎች መቀመጥ ገብተው የእጃቸውን ማግኘት አለብን ጠብቁን የጊዜ ጉዳይ ነው ብለዋል ይህንንም ሲሉ አቶ ጌታቸው በዋነኛነት ሌተናን ጄኔራል ባጫ ደበሌን ከዚህ ቀደም አከብረው ነበር ሲሉ የገለጿቸውን ጄኔራል ብርሃኑ ጁላን